እንዴት ዋላችሁ የቻናሌ ቤተሰቦች? በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ መጣችሁ ለምታበረታቱኝ አብሮነታችሁ አይለኛልኩኝ። ዛሬ ይዤላችሁ የመጣሁት ባለፈው ጊዜ ከአገር ቤት ምን ይዤ እንደመጣሁ በላይቭ ገብቻ ሳይቻለሁኝ ያው ተምኔሉ ላይ እንዳያችሁት የከርቤ ሳሙና ይዤ መጣሁት ከላቫንዳ ጋር ጨምሬ። ይሄንን ለወንድም ለሴትም የሚጠቅም ነው። ለወንዱ ለፕሮስታታ ማጠቢያ በአጠቃላይ ብንታጠብበት ብዙ ጥቅም አለው። ለሴቶች ደግሞ ካንዲዳ የሚባል እንደሞ ኢንፌክሽን ማጽን ማጠቢያ በአጠቃላይ ይሄ ነገር በጣም ስለሚጠቅም ከፈለጋችሁ እንደዚህም እንደምታዩት ጥጉ ላይ በውሃ ላይ ነክራችሁ መታጠብ ትችላላችሁ። ግን እኔ ጊዜ ለሌለን እንደዚህ ሳሙናውን በቀላል ዘዴ ሰርተን ብንጠቀም ምን አለበት ብዬ ነው ያመጣሁት። ደግሞ ሳሙናዎቹም የሰራሁት ሁለት አይነት ሳሙና ነው። የቤት ሳሙና ያው የቤት ሳሙና ማታገኙ ደግሞ በሽታ በሌለው ሳሙና ወይም የህፃን ልጅ ሳሙና አድርገን ለመታጠቢያ ማለት ነው። በሱ አርጋችሁ እንዴት አርገን እንደምንሰራ አሳያችኋለሁ። በቅድሚያ ይኸውላችሁ ከርቤውን በደንብ ማጠብ አለብን፣ ምክንያቱም አቧራዎች ብዙ ነገሮች ሊኖርበት ስለሚችል አንድ ሁለቴ በደንብ አጥበዋለሁኝ። ያው እንደምታዩት አሁን በማጥለያ ያረኩኝ አጠለዋለሁኝ። ያው በድጋሚ እንደገና ውሃ አድርጌ እንደዚህ አድርገን አንድ ሁለት የሶስቴን እናጥበዋለን። ከዛ በኋላ ከድነን ለአንድ ሌሊት እናስቀምጠዋለን። የሁላችሁ ከአንድ ሌሊት በኋላ እንደዚህ ሆኖልናል። የምታዩት ላቫንደር የሚባል አበባ ነው። ባለፈ ጊዜ ሾርት ቪዲዮ አውጥቼ ነበረ። ይሄ ለካንዲዳ ለብዙ ኢንፌክሽን ላለ ማህፀን ለብዙ ነገር ማጠቢያ ነው። እንዴት እንደምታጠብበትም አሳይቻለሁኝ፣ ወይም እንዴት እንደሚሰራ ለማለት ነው። ይህንን አሁን የተወሰነ በሳህን እናደርግና የከርቤ ውሃውን አርጌ እንደዚህ ዘፍዝፌው አድራለሁኝ። እንደምታዩት በደንብ እናደባልቋለን፣ በጣም እንዲረስልን፣ ምክንያቱም አበባው መራስ አለበት። እዚህ ላይ ከድነን ለአንድ ሌሊት እንተወዋለን። እዚህ ደግሞ የቀረውን ከርቤ በደንብ እንዲሟሟልኝ እንደዚህ አድርጌ አማስለዋለሁኝ። ያው በነጋታው ሳሙናውን ለመስራት ተዘጋጅቻለሁኝ።
እንደምታዩት ይው ካለሩ የቪዮሌ ካለር ነው የሚመስለው ላቫንዳ ይሄ ደግሞ ያውላችሁ እንደዚህ ሆኖልናል ይጃቸው የመጣሁት ቃዎች እነዚህ ናቸው የተፈጨ ሳሙና ማለት የህፃን ልጅ ሳሙና ወይም ሽታ ያለው ሳሙና የቤት ሳሙና እንዲህ ደግሞ ከርቤው ተዘፈዘፈ እና የላቫንደር ቀጠል ወይም አበባው ተዘፈዘፈ ንጅ የመጣሁት ውዶቼ ልኩን ማልነግራችሁ በቤተሰባችሁ ልክ መስራት ትችላላችሁ ለማለት ነው እዚህ እንደምታዩት ውሃውን እያጠለልኩት ነው ያለሁት የአበባው ማለት ነው ከዚህም ትንሽ ውሃው አጠለዋለሁኝ እዚህ ላይ ያጠለልኩት ውሃ ለተፈጨው ሳሙና መስሪያ ነው በቅድሚያ ግን የቤዙ ሳሙና ነው የምንሰራው ይሄው እንደ ሁሌ የቤዙ ሳሙና ቆራርጫለሁ በውሃ ላይ እንደ ድስት ላይ አድርገን እንዲቀልጥ እንተዋለን አሁን የቤዙ ሳሙና ስለቀለጠልኝ አበባው ማለት የላቫንዳ አበባው የተዘፈዘፈው ግማሹን እዛ እንጨምራለን በደንብ አድርገን እናዋህደዋለን እሳቱ ላይ እንዳለ ማለት ነው ከዛ ይውላችሁ ይሄን ከርቤው ለሁለት ከፍለዋለሁኝ እንደምታዩት ግማሹን እዛ ጨምራለሁ ማለት ነው ለአስር ደቂቃ እንደዚህ ካማሰልኩት በኋላ እቃችን ላይ ያው ላስቲክ ነው በሁሌም እንደምላችሁ እዛ እንሞላዋለን ይሄው እንዲያርጌ ከሞላ በኋላ እቃውን ሳናጥበው ያኛውን ሳሙና ቤት ሳሙና ለማታገኙ ለማለት ነው ደግምኩት ይቅርታ እሱን እናደርግና በዛ ውሃው በጨመቅ ነው ያደረግነ በደንብ እንዲሟሟልን እናማስለዋለን ማለት ነው ያው የተረፈውን ያከርቤውን እሱንም ጨምራለሁኝ ይሄው እንደምታዩት በደንብ አርገን ማዋሃድ አለብን ይኸውላችሁ አሁን ደግሞ ይሄንን በእቃው ላይ እንሞላለን
በእውነት ወዶቼ ይሄን ሳሙና ሞከሩት። በይበልጥ ቁስል ላለብን እግራች ላይም ሌላ ሰውነታችንን መታጠብ እንችላለን እና ቀላል አሰራር ነው። አሁን እንደ ሁሌ ውጭ አሳድረዋለሁኝ። ያው ቀዝቃዛ ስለሆነ ጊዜው ወዳውን ይደረቀልኝ። በፀሐይ ጊዜ ነው ተሎ የማይደርቀልን ሳሙናዎች ከእቃው እናወጣዋለን። ያውላችሁ እንደምታዩት የሆነ ወንፊት ነገር ተሎ እንዲደርቅ እዛ ተዋዋልሁኝ። ይሄን እኔ ሳሙናው ወዳውኑ በሁለተኛ ቀን ማለት ነው መታጠብ ይቻላል። ያኛው ግን ሳሙና አንድ ሳምንት መድረቅ አለበት ለማለት ነው ውዶቼ። ጊዜያችሁን ወስታችሁ ለምትመለከቱልኝ ሁሉም ነገር እጅግ በጣም አመሰግናለሁ። በሌላም ቪዲዮ እስከምንገናኝ ደህና ዋሉ። አገራችንን ሰላም ያርግልን። ዓለማችንን ሰላምን ፍቅርን ደስታን ምንሰማበት ጊዜ ያርግልን እያልኩኝ እሰናበታችኋለሁ።